ይህ የእማማ ሚዲያ ነው ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተ ክርስቲያናችንንም መጠበቅ ነው በስም ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ሁላችሁም በዚህ የተገኛችሁትን ነዜና ማርቆስና በመቤታችን ስም ሁላችሁም እዚህ ቦታ ርቀቱ ሳይገድባችሁ ጊዜና ሰዓት ሰጣችሁ እግዚአብሔርን አስቀድማችሁ እመቤታችንን ቅድሚያ አድርጋችሁ እዚህ ቦታ ላይ ስለተገኛችሁ የማልፈውን መንግስቱን ለእናንተ ያውርስልኝ ለሁላችንም ያድለን ክቡር አባታችንን መጋቤ ሰናያት ሊቀ ካህናት የጉለሌና አራዳ ክፍለ ከተማ ዋና ስራ አስኪያጅ ወደ ነው ወሞሽዳችሁ አሁን ወደ አባታችን የተከበሩ አባታችን መላከ ህይወት ቆሞስ አባ ጊዮርጊስ የዚሁ ገዳም ዋና አስተዳዳሪ ከእግዚአብሔር በረከትን ለማግኘት በዚህ ቅዱስ ቦታ ላይ የተገኛችው የመንፈስ ቅዱስ አባቶቼና እናቶቼ ወንድሞቼና እህቶቼ እንዲሁም ህፃናት እንደምንሰነበታችው የጊዜያት ባለቤት ቸሮ አምላክ ሁላችንንም በሰላም ጠብቆ ለዚህ ዕለት ያደረሰን ክብር ምስጋና ለእርሱ ይሁን ዛቲ እለት እንተገብረ እግዚአብሔር ንትፌሳ ባቲ ይቺ ዕለት ይቺ ቀን እግዚአብሔር አከበራት እግዚአብሔር ከፍ ከፍ አደረጋት ቅዱሳኑን ምክንያት በማድረግ ቅዱሳኑን መነሻ በማድረግ እቺን ከን ቀደሳት ባረካት ስለ ባረካትም ወገኖቹን ፍጥረቶቹን በጎቹን እሱ ባከበረው ቦታ በእንዲህ አይነት መልኩ እንድንሰበሰብ አደረገን በዚህ ቦታ ላይ ተገኝተን ከእሱ ጋራ እንድንነጋገር ቅዱሳንን ምክንያት በማድረግ የውስጣችንን ፍላጎት ለሱ ለማቅረብ ሁላችንም በዚህ ቦታ ላይ በሱ ፈቃድ ተገኝተናልና ሁሉን ነገር ላከናወለልን ሁሉን ነገር ለፈጸመልን ለመድሃን ዓለም ክርስቶስ ክብር ምስጋና ለእርሱ ይሁን እዚህ ቦታ ላይ ጻድቁ አባታችን አቡነ ዜና ማርቆስን ምክንያት አድርገን እዚህ እንሰብሰብ እንጂ ብዙ ቅዱሳን ቅዱሳንን የምናስብበት ነው እናታችን ድንግል ማርያም ቤተ መቅደስ የገባችበት ነው ብለን ስንናገር ማን ነው ያስገባት እንዴት እስገባች ብለን ስናስብ ብዙ ሂደቶችን ያስኬደናል የእግዚአብሔርን ድንቅ ስራል ስለ ድንግል ማርያም ስናስብ እናትና አባቷን ማሰብ የግድ ይለናል እያቄምንና ሀናን ስለ እነሱ ህይወት ታሪክ መናገር የግድ ይለናል ምክንያቱም መነሻ ያስፈልጋልና እናታችን ወደ ቤተ መቅደስ ለመግባት ከመግባታም በፊት ወደዚህ አለምስ እንዴት መጣች የሚለውንም ጭምር እንድናስብ ያደርገናል ከካህናት ወገን የሆነቿ ሀና የማርያም እናት የድንግል እናት እሷ ልጅ ስላልነበራት ህሊናዋ ጠቅላላ ወደ እግዚአብሔር ነበርና ልጅ ስለሌላት ታዝን ነበርና በምን ምክንያት ነው ብላ አስባ ጥፋቴ ስህተቴ ለምንድን ነው ልጅ ሲያጣሁት እቺ መካን ተብዬ በጓደኞቼ በገሮ ቤቶቼ እኔን በሚመስሉት ዘንድ ሁልጊዜ እየተወቀስኩ የምኖረው በምን ጥፋቴ ነው ብላ እያሰበች ንግግሯ ሀሳቧን ግን ከሰው ጋር ሳይሆን ከእግዚአብሔር ጋር ነበር ነበርና ከእግዚአብሔር ጋር ተነጋገረች እንዲሁም እያቄም ባለቤቷም እንደዚሁ ከእግዚአብሔር ጋር ተነጋገሩ ወደ ቤታቸውም ተመልሰው እንቅልፍን አንቀላፉ ራእይ አዩ ህልምን አለሙ እኛ ተኝተን የምናልመው ህልም በመጽሐፍ የተነገረንን ሐለሙ ህልም ወአልቦ ዘረከቡ ተብሎ የተነገረን ህልምን አለሙ ነገር ግን ያዩት የጨበጡት የዳሰሱት ነገር የለም የኛ ህይወት ይሄ ነው የኃጢአተኞች የደካሞች በፍጹም ህሊናቸው በፍጹም ሀሳባቸው ከእግዚአብሔር ጋር የሆኑት ግን እግዚአብሔር ትክክለኛውን ያለፈውን እያስታወሰ ወደፊት የሚመጣውን እያሳያቸው በልቦናቸው ላይ እንዲገነዘቡት ያደርጋልና እግዚአብሔር በራኢ አሳያቸው በራኢ አሳያቸው የያቄም በእያቄም እጅ ያለቹ በትር ለምለማ አበባ አፍረታ አየች እሷ እሱም እንደዚሁ ባህና እጅ ያለው አፍርቶ ወይን ዘለላ ሆኖ አየ ሁለቱም ከእንቅልፋቸው ሲነቁ ተነጋገሩ ወደ ቤታቸውም ተመልሰው እናቶቻችን አባቶቻችን ለመመካከር ለመነጋገር እንደ አንድ ቃል ተናጋሪ ለመሆን ወጣ ብሎ ቁጭ ብሎ ይመካከራሉና እርስ በርሳቸው ተመካክረው ተነጋግረው ወደ ቤታቸው ገቡ እንቅልፍንም መኝታንም ተኙ ነገር ግን ፈቃድ እግዚአብሔር ሆኖ መካን የነበረቿ ልጅ ያልነበራት እድሜ ልኳን እስከ እርግና ድረስ ስታዘን የነበረችዋ። ፀንስ እንዲያድርባት እንድትፀንስ የእግዚአብሔር ፈቃድ ሆነ ሀና ፀነሰች መካን የነበረቿ ጸነሰች እግዚአብሔር ዘርን ፍሬን ሰጣቸው እግዚአብሔር ባረካቸው ይሁንና ሀና ጽንስ መጽነሷ ብቻ ሳይሆን በአካባቢው ያሉ በአካባቢ ያሉ ምእመናን እየመጡ ጽንሱ እየገፋ ሲሄድ ሲያዩ ሆዷን የሀናን ሆድ እየዳሰሱ አይነ ስውር የነበረ እድሜ ልኩን አይኑ እየበራ ለምጻሙ እየነጻ እየታመመው እየተፈወሰ የሀናን ሆድ በሚነካበት ሰዓት በሀና ሆድ ውስጥ ያለቿ መድኃኒት ነችና የዓለም መድኃኒትን የምታስገኝ የመጀመሪያዋ መድኃኒት ድንግል ማርያም ናትና እግዚአብሔር በእሷ ላይ አድሮ ህሙማንን ባህና ሆድ ውስጥ ሆኖ እንዲፈውስ እግዚአብሔር አደረገ ብዙ ሰዎች ይመጣሉ በዘመዶቿ ባህና ዘመዶቹ ሁሉ መጥቶ ያሉ እግዚአብሔርን ያመሰገናሉ ነገር ግን መልካም በሚሰራበት መልካም በሚታሰብበት ቦታ ክፍሀት ምቀኝነት የስጋውያን ባህሪ ነውና የአጋንንት መንፈስ ያደረባቸው የሰዎች ባህሪ ነውን አመል ነውና ህሙማን በመዳናቸው የተቸገሩት ከችግራቸው በመላቀቃቸው እቺ ሀና መካን የነበረችዋ ሆዷ እየገፋ ሄዷል ከስድስት ወር አልፏል ህሙማንን እየፈወሰች ሰዎች ወደ እሷ ቤት እየተሰበሰቡ ወደ እሷ ቤት እየሄዱ ድነናል ይላሉ እቺ ልትነክስ ነው በአካባቢው በሀገሩ ልትነክስ ነው ልትነክስብን ነው ብለው አይሁድ በባህርያቸው ምቀኝነት ገንዘባቸው ነውና እንግደል ብለው በህጋቸው ሲመካከሩ ያ እኛ ሁላችን የምንወደው እኛ ሁላችን የምናከብረው የኛ ተላላከይ መልአክ ቅዱስ ገብርኤል ለያቄምና ለሀና ነግሮ ተነሱ ሂዱ ብሏቸው ቅዱስ ገብርኤል በህልም ነግሯቸው እነሱን እየመራ ይዞ ወደ ሊባኖስ ተራራ ይዟቸው እንዲሄዱ አደረገ መልአኩ ቅዱስ ገብርኤል ከእግዚአብሔር ታዞ እዚያም ከቆዩ በኋላ የመውለጃ ጊዜ ሲደርስ እኛ ዛሬ በአሏ ነው ብለን የምናከብረው እኛ እሷ መታሰቢያ ነው የምንላት ድንግል ማርያም ተወለደች ከተወለደችም በኋላ ሦስት አመት ከናት ከአባቷ ጓራ ስትቀመጥ እንግዲህ በስዕለት ነውና በልመና ነውና ከእግዚአብሔር ጋር ተነጋግረው ነውና ያገኙት ቃላቸውን አይጥሱምና ቃሉን የሚጥስ ስጋውያን ናቸው የተናገረውን ወደ ኋላ የሚለው የተናገረውን የሚያስቀረው የስጋ ፍላጎቱን ማሸነፍ ያቃተው አካል ነው ነገር ግን የስጋ ፍላጎቱን ማሸነፍ የሚችል ፍጹም በህሊናው በሐሳቡ መንፈስ ቅዱስ ያደረበት ህይወቱ መንፈሳዊ የሆነ እግዚአብሔርን በመፍራት ይኖራል እና ቃላቸው ልጅ ካገኙ የእግዚአብሔር አገልጋይ እንዲሆን ነውና በሶስት አመቱ ወደ ቤተ መቅደስ ይዟት እንዳስገቡ ተምረናል ቤተ መቅደስ የገባችበት ቤተ መቅደስ ስትሄድ እግዚአብሔር ስራውን የሰራበት እለት መልአኩ ቅዱስ ፋኑኤልን የላከበት መልአኩ ቅዱስ ፋኑኤልን ምግብ ሰማያዊ ምግብን ሰማያዊ መጠጥን ይዞ መጥቶ በክንፉ ጋርዶ በክንፉ ተሸክሟት መግባት የሄደበት ታላቁን መልአክ ቅዱስ ፋኑኤልንም እናስበዋለን ጻድቁን አቡነ ዜና ማርቆስን ድንግል ማርያምን ቅዱሳንን እናክብር ስንል በፍጹም ተሳስተናል ወገኖቻችን ሁላችንም በእግዚአብሔር ቅዱስ ፈቃድ ከያለንበት ሮተን መጣ ነው እኛ ልንባረክ እኛ ልንከብር ነው እኛንን የምንከብረው ያለ እግዚአብሔርማ አስቀድሞ ቅዱሳን አድርጎ አክብሯቸዋል እግዚአብሔርማ አስቀድሞ ቃል ኪዳን ሰጥቷቸው ንጽህናን ቅዱስናን የባህርያቸው እንዲሆኑ በሰጣቸው ቃል ኪዳንን የተቸገሩትን አለም ከችግራቸው እንዲያላቅቁ እግዚአብሔር ቅዱሳ አድርጎ ዜና ማርቆስን አስቀምጧል ቅድስ አድርጎ ከቅዱሳንም በላይ ቅድስት አድርጎ ድንግል ማርያምን አክብሯታል እግዚአብሔር ከቅዱሳን ሊቃነ መላእክትም ሊቀ መላእክት አድርጎ ቅዱስ ፋኑኤልን ቅዱስ አድርጎ አቀምጦታል ሾሞልናል እኛ እዚህ እንዲህ ተሰብስበን ስናጨበጭብ እልል ስንል ያለንን ህይወታችንን ስንሰጥ የምንቀደሰው የምንከብረው የምንባረከው እኛንን በቅዱስ መጽሐፍ ላይ እንደምናነበው እንደምንጸልየው የድንግል ማርያምን ምስጋና ያመሰገነ የድንግል ማርያምን ቅዳሴ የቀደሰ ካህን እሱ ራሱን ቀደሰ እንጂ ድንግል ማርያምማ አስቀድማም ቅድስ ናትን ተብሎ የተነገረነን እኛ ከብረናል ምእመናን ወገኖቻችን ሊቃውን ተቤተ ክርስቲያን አባቶቼ ሆይ መቼም ህልውናችን እንቅስቃሴያችን ኑሯችን እኛ እናቅደው እንጂ የምናቅደውን የሚያስፈጽመን እግዚአብሔር ነው እግዚአብሔር ካልፈቀደ አንዳች ነገር የሚሆን ነገር የለም በዚህ እግዚአብሔር ባከበረው በብዙ ተግዳሮት በብዙ ውጣውረድ በብዙ ፈተና የአጋንንት መንፈስ ሁላችሁም ደረጃ በደረጃ ያላችሁን ቢፈትናችሁም እግዚአብሔር መንፈስ ቅዱስ ግን እሱ ባከበራቸው ላይ አድሮ የአጋንንት መንፈስ ድል ተነስቶ የአጋንንት መንፈስ ወድቆ መልካም ነገር ያለ ፈተና አይገኝምና ያ ፈተና ያ ሁሉ ጊዜ የሰላሳ ዘመን ውጣ ውረድ አልፎ ዛሬ ግን እውነት ነው አባቶች ጊዜ ገቢር ለእግዚአብሔር ነው ስራ የሚሰራው በሰዓቱ ነው ተአምራት የሚደረገው በእግዚአብሔር ፈቃድ ነው ሁሉ ነገር የሚሆነው እንደሱ ፈቃድ ነው እግዚአብሔር ፈቅዶ በብዙ ተግዳሮት ቤተ ክርስቲያን የክርስቲያኖች መሰብሰቢያ ቤተ ክርስቲያን የክርስቶስ የቀራኔው ምሳሌ የሆነች ደሞ የምናገኝበት ቤተ ክርስቲያን ለሰረቅ ነው ለዋሸ ነው ለዘመት ነው ህገ እግዚአብሔርን ለጣስ ነው ንስሐ የምንገባባት በዚች ቅድስ ቤተ ክርስቲያን እንዴ ተሰብስበን እና ከብራለን ስንል እኛንን የከበር ነውና አሁንም ላከበረን እንደምንፈልገው ላደረገልን እቺን ቀለባረከልን ለመድሃን ያለም ክርስቶስ ክብር ምስጋና ለርሱ ይሁን ቸርኖ እግዚአብሔር እግዚአብሔር ነው እግዚአብሔር ደግ ነው እግዚአብሔር የዋህ ነው ህሊናቸው ለተሰበረ መንፈሳቸው ለቀና አይምሯቸውን አስተሳሰባቸውን ለገዙ ሰው እግዚአብሔር ቅርብ ነው ቅሩብ እግዚአብሔር ለየዋሃነ ልብ ህሊናቸው ልባቸው ለተሰበረ እግዚአብሔር ቅርብ ነው ነገር ግን በደላችንን ኃጢአታችንን ሁሉ ሳይመለከት ለዛሬ አድርሶናል ይኸው እንዲተሰብስበን እኛ እንድንባረክ አድርጎናል ስለዚህ አሁንም ጊዜ ሁሉ ሰዓቱ ሁሉ የእግዚአብሔር ነውና ጊዜያችንን ባርኮ በሰላም እንዲጠብቀን ሁላችንም ወደ እግዚአብሔር ልንመለስ ይለናል ንስሐ ልንገባ የግድለናል ገነት መንግስት ሰማያትን ማግኘት የምንችለው በመልካም ስራ ነው ጥሩ ሰው ስንሆን ነው የእግዚአብሔር ሰው ስንሆን ነው እና መልካም ሰው እንሁን ጥሩ ሰው እንሁን ንስሐ እንግባ ከእግዚአብሔር ጋር እንታረቅ አስመሳዮች አንሁን በፍጹም ልባችን በፍጹም ሀሳባችን ወደ እግዚአብሔር እናልቅስ ምን አይነት ሕይወት ነው ያለን የሚለውን ነገር እያንዳንዳችን እናውቀዋለን ስለዚህ እየወደቅን እየተነሳን ኃጢአት እየሰራን ንስሐ እየገባን በቸርነቱ ዛሬ አድርሶናል አሁንም እቅዳችን ብዙ ነው ሐሳባችን ብዙ ነው ዓላማችን ብዙ ነው የምናስበውን የምናቅደውን የሚያስፈጽምልን አሁንም እግዚአብሔር ነው በቸርነቱ እሱ ካልፈቀደ አይሆንምና የእግዚአብሔር ልጅ እንሁን እግዚአብሔርን በመፍራት እንሁን አዋቂዎሽነን ነን ጥበበኞች ነን እንላለን የማወቅ ሁሉ የጥበብ የእውቀት ሁሉ መጀመሪያ እግዚአብሔርን መፍራት ነው አዋቂ ነኝ ያለ ሁሉ ይህንን ማድረግ አለበት ተብለን ተመክረናልና እግዚአብሔር ማስተዋሉን ይስጠን የሰላም አምላክ ሰላሙን ያድለን የፍቅር አምላክ ፍቅሩን ይስጠን በሰውነታችን ላይ አድሮ የሚፈታተንንን ኃይለ አጋንንትን ያርቅልን የሚጠብቀን የሚያጸናን መንፈስ ቅዱስን ለሁላችንም ያድለን እማ አምላክ ወላድተ አምላክ ጣሟን ባንደበታችን ፍቅሯን በልቦናችን ታሳድርብን ከልጇ ከወዳጇ ከመድህን የዓለም ክርስቶስ ተማልዳ ታማልደን በአሉ የሰላም የፍቅር የአንድነት የበረከት በአል ያድርግልን ከዚህ አለም ወደ እርሱ የጠራቸውንም ነፍሳቸውን አብርሃም ይስሐቅ ያዕቆብ ቅዱሳን ባሉበት ቦታ ያሳርፍልን ታመው የአልጋ ቁራኛ የሆኑት ወገኖቻችንም በምህረቱ ይጎብኝልን ዘመኑ የተባረከ ዘመን ያድርግልን ለሁላችንም ማስተዋሉን ያድለን ፍቅርን ሰላምን አንድነትን መተባበርን ያድለን በሰውነታችን ላይ አድሮ የሚፈታተንን ኃይለ አጋንንትን ያርቅልን ለሀገራችን ጽኑ ሰላምን ይስጥልን ቸሩ አምላክ ለዚህ ሰዓት ያደረሰን ተረፈ መአልቱን ይባርክ ይቀድስ ሁላችንም ጊዜውን ባርኮ ልመናችንን ጸሎታችንን ሁሉ ተቀብሎ ይቅርታው ምረቱን እንዲልክልን አባታችን ሆይ አይናቺ እነሽ ማርያም አንቺና አይን ኩብር የተዋህዶ ልጆች እንወድሻለን ስላሴን አመስግኑ ስላሴን አመስግኑ የምድር ፍጥርታት ዘምሮ ተለልበሎች ማ ነው ስም ጸጌ ይባላለው መንፈሳዊ ደግሞ ወለታ ማርያም ባላለው ከዚህ በፊት ባህሬን ሀገር ውስጥ ነበር የሚሰራው ካንሰር ታማሚ ሆኜ ነበር ወደዚህ የመጣሁት ስድስት አመት ሙሉ ባህሬን ነበር ሲሰራ ነበር እና የደም ካንሰር ተብዬ እጄ ሰውነቴ ሰውም አደለም ማንም ማያየኝም ካለፈጣሪና ካለመቤት በስተቀር ማለት ነው ታምሯን ነው ምነግራችሁ የደም ካንሰር ያደክማል እና አንቺ ቆመሽ ነበር በዛ ሰዓት ቆሜ ብዙ አልሄድም ግን መድኒቱን ወስድ ነበር እዛ እያለው ባህሬን የሚባል ሀገር ውስጥ እያለው ማለት ነው ከዛ መድኃኒቱን እየወሰድኩኝ አጋጣሚ አንችልም እዚህ ሬሳሽ ከሚሄድ ለቤተሰቦች ደውለሽ ተዘጋጁ ውሰዱኝ ቢያቸው አሉኝ የሚያሰራኝ ሰውዬ በእርግጥ እግዚአብሔር ይስጠው ከዛ ደም መቀየር አለበት ሰውነቴ በጣም ያሳክከኝ ነበር እዚሽ ኪዳን እምረት በልሜ ታይታኝ ከሰው ሀገር በልሜ ታይታኝ ቤተክርስቲያን ውሰዱኝ ከኤርፖርት ለአዳ ይዘው ወደ ቤት እንዳትወስዱኝ ኪዳ ንብረት ውሰዱኝ ከዛ እዚህ መጣሁኝ ዝግ ነበር ደጇን እዚ ችጋ ደጇን አንች ጠርጌ አንቺ ማንኝ አንቺ ዳብሽን ብዬ የሀገር የአገር መድኒትና ወረቀት አለኝ ከዛ መጣሁኝ በሁለተኛው ቀን ትሞች አለሽ ነው የተባልኩት የተሰጠኝ ስድስት ወር እዛ እያለሁ ጊዜ ውስጥ ነው የተሰጠኝ ከዛ ግን እዚህ መጣው በጠዋት ጠዋት እዚህ ገባሁኝ ወንዶች ጋር ነበር እንደም ይገባውት ጠዋት የገባ ጸበሉ ሲዘጋ እስኪዘጋ ድረስ እዛው ስጠመቅ ያለ ማቋረጥ አራት አመት ሆነኝ እዚህ ከዛ ግን መቤቴ ታምረኛ ናት ዛሬ አላለክስም በፊት አልቅሻለሁ ከዛ እሷ ያልቀባት የምህረትነት እኔ አሁን አላለክስም ሁነቴ ነው የምላችሁ በደስታ ነው ማውራው እሷ አያልቅባትም ከዛ ጥቁር አንበሳ ሲሄድ ሜዲካል ምርመራ አድርጊ ሙሉ ሲቲ ስካን አልትራሳውንድ ሙሉ ምርመራ ድርጊት ያሉኝ ውጭ አዘዙልኝ እዛ ሰዓት ውጭ የሱ ሀገር የሰራውበት ብሩ በምን አለቀ በህክምና ለካ የሚፈትነን ነው አጋንት ነው ከዛ ሲወጣ ኪዳ ምርት ታምረኝ አደለች ሙሉ ሲቲስካ ሙሉ ምርመራ አድርጌ ውጤት ዘጠኝ ሰዓት ጠብቅ ያሉ ውጤቴን ዘጠኝ ሰዓት ስጠብቅ አንቺ ነፃነሻል ዶክተሩ ጠርቷል ከዛ ድኜ ማለት ነው የመጀመሪያ ልጅ አለች እና 13 አመት ነው ሁለተኛ ሶስተኛ እቺ እንደገምኳት እሷ ያልቀበተ ከዛ ወዲህ ከዛ በኋላ አሁን ለሰውኛ ያገለግላታለ እሷን እ ነው ተአምር እንግዲህ የእግዚአብሔር ተአምር ይሄ ነው እሷ በትክክለኛው እንደተናገቸው ትክክል ነው ለምን እንደመጣች እንደውም በጣም አጠቀለ ሰው አስተስቀረም ነበረ እና እንደገና ደግሞ በቦታው ላይ አንድ አሳያፊ ነገር ካለ ያን ቀለም ምናምን ካለም ያንም ታገር ነበረ ያው እያደረች እያደረች ወዷን በጣም ከመጠን በላይ ተነፍሶ ነበረ እግዚአብሔር እንግዲህ ሚሳነው ነገር ስለሌለ ተናግረዋለች ከሄደት በኋላ ያው ከሳምንት ከወር በኋላ እየዳነች እየዳነች እየተሻላት ሄደ አሁን ለዚህ በቅት አለች ስለ ጽድቅ የሚራቡ የሚጠሙ ብፁዓን ናቸው ስለ ጽድቅ ስለ እግዚአብሔር መንግስት ብሎ አዎ እናንተ እስከ ዘጠኝ ሰዓት ስጾሙ ቁርሳችሁን መመጾት ያስፈልጋል ለነዳያን ለችግረኛ ለምስኪን የሚያስብ ብስጉን ነው ብጹ ነው ወይ ቁርሳችሁን አንዱን መጾታችሁ አንዱን ለድሃ ሰታችሁ ነው መጾም ያለባችሁ ቁራሽ እንጀራ ቅዳጅ ልብስ የሰጠ ለድሃ አው ጾመኛ ነው ጾመኛ ነው እኔ የራበኝ ወንድሜ ይብላ እህት የተብላ እነኚህ ደካሞች ብሉ ይጠጡ እጅ የሌላቸው እግር የሌላቸው አካላቸው ጎደለ ምስኪን ድሆች ጊዜ የጣላቸው ነጭ ልብስ የለበሱ ግን መለመን ያፈሩ ድሆች አሉ ለነዚህ መጾታቹ ነው እምትጾሙ ስለ ጽድቅ መጾም ይሄ ነው ስለ ጽድቅ መጾም ሌላው በጾም ጊዜ ንስሐ መግባት ነው እንግዲህ የሚገባ የንስሐ ፍሬ አድርጉ የንስሐ ፍሬ ያስፈልጋል ኃጢአታችሁን እየተናዘዛችሁ ጾሙ ንስሐ እየገባችሁ ጾሙ ቄደር እየተጠመቃችሁ ጾሙ አዎ ጾሙ ጸሎቱ ስግደቱ ምጽዋቱ እንዳይለያይባችሁ በንስሐ እንድንጾም እግዚአብሔር ይርዳን የሰማነውን ባይሙራችን ያውልብን ለአባታችን ቃል ህይወት ያሰማልን ይጠብቅልን ደግሞ ያሰብረውን የጀመርነውን ሁሉ እግዚአብሔር አምላካችን ቀድሞ እየሰራ ህንፃ ቤተ ክርስቲያናችንን በሰላም እንዳስጀመረን ህንፃ ኮሚቴውን ሰበካጉያውን ማህበረ ካህናቱን እናንተ ምመናንን ሁሉ ብርታ ሰጥቶ አምላካችን እግዚአብሔር ቀድሞ እሱ እየቀደመ እየሰራለን እኛ ባህሮች እንሰራለን እግዚአብሔር ደግሞ ይፈጽማል ነውና እግዚአብሔር ፈጻሚ ነው ጀማሪም ነው እስከ መጨረሻው ድረስ በሰላም በህይወት ጠብቆ ሀገራችንንም በሰላም ጠብቆ ሁላችንንም በሰላም አቆይቶ የጀመርነ ህንፃ ክርስቲያን እንዲፈጸም እግዚአብሔር ፈቃዱ ይሆንልን አባታችን ስምወትንና የስራ ድርሻወትን ይንገሩኝ ስሜ ዘውዲ አለሙ ይባላል ስራይት በዚህ ቤተ ክርስቲያን አመሰራረቱ ላይ ነው ኔ መናገር የምፈልገው እዚህ ያለ ሰፈር እዚያ ሀና ሄዶ ነበረ ቤተ ክርስቲያን መሳም የሚችለው ይህንን ሁኔታ አይተን ተሰባስበን ቤተ ክርስቲያን ለመስራት የምንችልበት ቦታ ፈለግነ የዚህ ቤት የዚህ ቦታ ባለቤት የሆኑትን እነ አቶ አለማየሁ ላቃቸውን እነሱን ብዙ ጊዜ ተመላልሸ ጠየቅኩኝ ይህንን ቤተ ክርስቲያን ማሰራት የሚቻል ከሆነ ይህን ቦታ ማግኘት የሚቻል ከሆነ ለማግኘት የምንሰጥህ ሰውን አሰባስበህ ሰው ይህንን ቤተ ክርስቲያን እንሰራለን ያለ እንደሆነ ነው በሚል ቃል ሰጡኝ ያ ብቻ አደለም ይህንን ቦታ ለማግኘት ደግሞ አንድ ሌላ መንገድ መርሃለሁ አሉኝ ያንን መንገድ ምንድን ስላቸው እህታችንን ሄደህ ሰው ይዘህ አናገራ አሉኝ ስጣቸው አለማየኋሉና ወንድማቸውን አዘዙልን መጣን መስቀል አሰርተን እዚህ ላይ ተከልንበት ከዚያ በኋላ ህዝቡን ሰብስበን የሚችለውን ያህል ገንዘብ አቧጣ መቃረቢያውን ሰራን ይሄ ነው አመሰራረቱ መሽ ዓመተ ነበር ይህንን እንቅስቃሴ ጀምዘጠራ በጣም ቤተ ክርስቲያንን መሰረት ጥለዋል በህይወት በጸጋ ይጠብቅልን አባታችን እግዚአብሔር ይስትልኝ የዚህ ቦታ ባለቤት ነወት ባለቤቶች ያ ወላጆቻችን ናቸው ከዛም የተወለድነው ስድስት ልጆች አለን የተወለዳችሁት ስድስት ልጆች በነገራችን ላይ አባታችን ቀሰ ገበዝ ላቃቸው ወልዳሃና ይባላሉ የግቢ ገብርኤል ገበዝ የነበሩ ናቸው ይሄ ርስት የተሰጠው ከግቢ ገብርኤል 1897 ዓ ም በአያታችን ነው ከዛ ተነስቶ እኛውን እንግዲህ ዛ ሶስተኛው አካል ነን ይሄ መሬት በሚጠየቅበት ጊዜ ያ ሁላችንም ተነጋግረን ቅድም አባታችን እንደተናገሩት ጥያቄ ቀረበ በጥያቄው መሰረት ተወያይተንበት መጨረሻ ላይ ወንድማችን ታላቅ ወንድማችን ኮሎኔል ታደሰ ላቀው ይባላሉ ደውዬ ስጠይቀው ማንም ይፈልገኝ አቶ ዘውዴ ናቸው አቶ ዘውዴ ናቸው ስለዛ መሬት ጉዳይ ነው ውሰዱ በላችኋል በኋላ እሳቸው አጠገቤ ነበሩና ውሰዱት ብለዋል ብለው ሲሉ እሳቸው እጄን ያዙና ወጡ የሚገርምህ አሉኝ ዛሬ በህልሜ ብዙ ሰው ህልም አየን ይሄን አየን ይሄን አየን ይላል እኔ ግን ምንም ያል ነገር የለም እያልኩ ስለምን ስለምን ዛሬ ለሌት በህልሜ ምን አንተና እኔ ሆነን ዙሪያውን አጥር ስናሳጥራየሁ ምለው ነገሩኝ ከዛ በቀጥታ እጀን ይዘው በቀጥታ ወደዚህ መጡ እኛ ብሔራዊ ቲያትር አካባቢ ነበር ይዞ መጡ ለካ መስቀል አዘጋጅተዋል መስቀል አዘጋጅተው ሊተክሉ እዚህ ሲመጡ ቄሶችን የተወሰኑ ሴቶች ቄሶች ሊተክሉ ሲሉ ጠቅላላ አካባቢ ህዝብ ይሄን ግግቤ መውላ ሞላው በኋላ አሁኑኑ ገንዘብ እናዋጣሉ አይ አይሆንም እንደዚህማ ስራ የለም መጀመሪያ ኮሚቴ ተዋቀው ምን ብሎ ሁሉን ነገር ካስተካከልን በኋላ ነው ተባለ ሰውም ደስ ብሎት ያጨበጨበ የልል እያለ ተመልሶ ሄደ ከዛ በኋላ እንደ ቅጥቅድም እንደተነገረው በ1994 ዓ ም ይሄ ኮሚቴ ተቋቋመ ከዛ ስራ ተጀመረ በአጋጣሚ እኔም ደግሞ የሰበካ ኩቢያው ምክትል ልቀ መንበር ሆኜ ለመጀመሪያ አሁን ይሄ ካቴድራል እንደዚህ በግራውንድ ና በላይ ተሰርቶ እስካሁንም ሲቀደስበት እንዲያው ቤተሰቡ ምን ተሰማችሁ የምትነጋገሩ ስትገናኙ ለስላሴ በመሆኑ ቦታው ምን ተሰማችሁ እግዚአብሔር ነው የምናመሰግነው እውነቱን ለመናገር ምክንያቱም አባታችንም እናታችንም ለቅድስትሀና ቤተ ቤተክርስቲያን ብዙ አስተዋጽኦ አድርገው ክርስቲያና ሁሉ ስትሰራ አስተዋጽኦ ያደረጉ ናቸው አሁን ደሞ ስላሴዎች እዚህ ሲተከሉ ስማቸው በኮሚቴ ተወስኖ ከአመት አመት በስማቸው ይጠራል ከዚህ የበለጠ ጸጋ ምናለ እኔ እንዳጋጣሚ ደግሞ አጥር ላጥር ነን ከቤት ወጥቼ ዙ ቤተክርስቲያን ነው ምግባውና ከሁሉ የበለጠ ደግሞ እኔ ደስተኛ ሁሉም ሰው ደስተኛ ነበረ እስካሁን ድረስ በነገራችን ላይ እኛ ቤተሰቦቻችን አብዛኛዎቹ የአጎቶችን ልጆች አጎቶቻችን ማ በውጭ አሉት በሞላ እነሱም አሁን በየጊዜው ገንዘብ ይልካሉ አሁንም እንደሚልኩ ተስፋለኝ እና እነሱም ገንዘብ እየላኩ ለዚህ ቤተክርስቲያን አስተዋጽኦ እያደረጉ ነው ውድ ተመልካቾቻችን የ ያልታደለ መሬት የሰው ደም መፋሰሻ ይሆናል እንግዲህ የታደለ መሬት የሥላሴ የስላሴ ቤተክርስቲያን ተሰርቶበታል እነዚህ ቤተሰቦች እድለኞች ናቸው አመስግኗቸው እስቲ እናንተ አመስግኑ እድለኛ ቤተሰቦች ስለሆኑ ነው አመስግኑ ስላሴን አመስግኑ የምድር ፍጥርታት ዘምሮ ተለልበሎ አባታችን ስሞትንና የስራ ድርሻወትን ይነግሩ ስሜ አቶ ግርማ ሙሉ ሰው መኮንን ይባላል የስራ ድርሻ በዚህ በህንፃ ስራው ላይ የህንፃ ሰሪ ኮሚቴ ሰብሳቢ ነኝ መልካም ይህ ህንፃ መቼ መሰረት ተጣለ ስራውስ መቼ ተጀመረ በመጀመሪያ ደረጃ ይሄ ኮሚቴ የተመረጠው በ209 ሀምሌ ላይ ነው በሚያዝያ 2010 ኮሚቴው ሀገር ስብከት ሄዶ ያው ጸድቆ መጣ ጸድቆ ከመጣ በኋላ ኮሚቴው ከጸደቀ በኋላ ዲዛይኑ ማሰራት ነበረብንና ማህበረ ቅዱሳን ያው በወቅቱ ገንዘብም አልነበራትም ቤተ ስለዚህ ባለን አቅም አፈላለግን ከአቅማችን በላይ ነው የሚጠየቀው ዲዛይኑን ለማሰራት በዚህ ጊዜ ማህበረ ቅዱሳት ሄደን ቅዱሳን ሄደን ጠየቅን እነሱም አሁን የሚታየውን ህንፃ ዲዛይን ሰርተው ሰጡን ወይሱም ጸድቆ የመጣው ዲዛይኑ ጸድቆ የመጣው በአስራ ሁለት ዘጠነኛ ወር ግንቦት ወር ማለት ነው ሁለት ሺ አስራ አንድ ነው ጸድቆ የመጣው እንግዲህ ይሄ መሬት ቁፋሮ የተጀመረው አስራ አንድ ቁፋሩ ተጀመረ ክረምት ላይ ክረምትምሌወርምሌወር ላይ አምሌወር ተጀመረ ማለት ነው አሁን ስንት ጊዜ ሆኗል አሁን ወደ አራተኛ ወደአራተኛ መት አአይደለም 20112131 3ስት ዓመት አልፎታል ለማንኛውም አለፈው አምሌ ሶስት ዓመት አልፎታል አሁን አራተኛ አመት ይዟል ማማለት ነው አሁን በዝህ ሦስት አመት እንበለው በዚህ ሦስት አመት ጉዞ ውስጥ ትልልቅ ያጋጠሙ ችግሮች ምን ነበሩ የመጀመሪያው ችግር ኮሚቴው ተዋቅሮ ዲዛይኑን ለማሰራት ወደ በምንልበት ጊዜ የገንዘብ አቅም ነበረ ቤተ ክርስቲያኗም ቀደም ሲል ይሄ ቤተ ክርስቲያን በእውነት ለመናገር አይታወቅም ማለት ይቻላል አሁን ነው እንግዲህ ይሄ መሰራት ከተጀመረ ጀምሮ ወደ ሶስት ጊዜ ከዚህ በፊት የገቢ ማሰባሰቢያ ዝግጅት አዘጋጅተናል በዛ ላይ ቅስቀሳ በማድረግ ቤተ ክርስቲያኗ እንድትታወቅ ሰው እንዲያውቀው አድርገን ሰው እየመጣ አሁን ነው የመጣው ያኔ ሰውም አይመጣም ብዙም አይታወቅም በዚህ ምክንያት በቃ ችግር ነበረ ማለት ነው እና ዲዛይኑ ስናሰራ ገንዘብ አልነበረንም ትልቁ ችግር ያ እና እንዴት አድርገን እንጀምር በምን እንጀምር የሚል ነበረ እና በዛውም ላይ ምን ተደራራቢ መጣ ያው የነበረው የበሽታም ጉዳይ አለ የአገሪቱ የጸጣ ጉዳይ አለ ከጊዜ ወደ ጊዜ የእቃው ዋጋ መጨመር ብዙ ፈተና እየሆነብን መጣ ይህም ቢሆን የአካባቢው ህዝብ እውነት ለመናገር በኑሮ በጣም ደካማ ህዝብ ነው አካባቢ ያለው ተከራይቶ የሚኖር ፋብሪካ ሰራተኛ ነው አቅም የለውም ህዝቡ እንደዚህም ሆኖ አስርም ሀያ በሚሰጡም ሰዓት እሁድም በአላትም ቀን በየበሩ ቁጭ ብለን በመለመን እንደዚሁ ደግሞ ሌላ አድባራት አመታዊ በአል በሚሆንበት ሰዓት ሄደን ደብደብዳቤም አስፈቅደን ሳናስፈቅድም ሄደን እንደዚሁ እንለምናለን ተገፍትረንም ምንም ብለንም ብቻ የምናገኛትን በማሰባሰብ ዛሬ የደረስንበት ደረጃ ላይ ደርሰናል ማለት ነው እና በአጠቃላይ አፋተና የሆነብን አንደኛ የነበረው ሁኔታ ሁለተኛ የአካባቢያችን የአቅም ያለመኖር አሁንም አቅም የለውም ህዝቡ በጣም ተዳክሟል አሁን አሁን ደግሞ የገጠመን ችግር ምንድን ነው ዶሙን ለመስራት አሁን ዶሙን ለመስራት በዚህ በቴክኒክ ኮሚቴ በኩል ከፍተኛ ጥናት ተደርጎ ሶስት ደረጃ ያለው ያው ዶሙ በመጀመሪያ ደረጃ ያው ህንፃው ቤተክርስቲያኑ ያረፈው 2100 ካሬ ሜትር ነው ስፋቱ ቁመቱ ወደ ላይ ሰባት ነው አሁን ዶሙን ተሸካሚ ኮሎኖች እያቆምን ነው ያለ ነው ከዛ ዶሙ ነው የሚሰራው እና ለዚህ ለዶሙ ቴክኒክ ኮሚቴ ከፍተኛ ጥናት አጥንቶ በዶክመንት አስረክቦናል። ይሄ ጥናት የሚለው ምንድነው ነው 16 ሚሊዮን ብር ይህን ዶሙ ለመሸፈን ያስፈልጋል አሉን ይህ ገንዘብ ደግሞ በልመና ምንዘልቀው አይደለም ስለዚህ ምንድን ነው አሁን እንደ አጋጣሚ ሆኖ ቤተ ክርስቲያናችን በአሁኑ ጥር ላይ የዚህ የጥምቀተ ባህሩ አስተባባሪ ነች ስለዚህ ይሄንን አጋጣሚ ተጠቅመን ህዝቡን እዛ ጥምቀተ ባህር ላይ እናገኛለን ብለን አስበናል ስለዚያ ላይ ቅስቀሳ አድርገን እኛም እዚሁ ግቢ ውስጥ የገቢ ማሰባሰቢያ አንዳንድ ዝግጅቶችን የሚበሉና የሚጠጡ ነገሮች አዘጋጅተን ህዝቡ ከጥምቀተ ባህሩ ወደዚህ መልስ መጥቶ ከበረከቱ ተካፋይ ሆኖ ያግዘናል ብለን እየተዘጋጀን ነው ያለ ነው ከመቼ እስከ መቼ ነው የታሰበ ከጥር 13 እስከ 16 ነው እንግዲህ ጥር 13 ሩፋኤል አለ የኛ የሚገባበት ቀን ነው ቅዳሜ ቀን ነው የሚገባው ስለዚህ ህዝቡ ታቦቱን አጅቦ ሲመጣ እዚሁ እንዲቀር እዚሁ እንዲስተናገድ ለማድረግ እቅድ ይዘናል አዎ ሁዳ አለ ሰኞም አክሰኞ ድረስ ነው አራቱን ቀን ነው ያሰብ ነው መደዳውን አራቱን ቀን በዚ ግቢ ውስድ እንኳን ጥላችሁ ባዛር አው እየተዘጋጀን ነው አው ጠጁም ተጥሏል እዚሁ ግቢ ተጥሏል እንግዲህ እየተዘጋጀን ነው ማለት ነው እንግዲህ በዚህ አጋጣሚ እንግዲህ ለኢትዮጵያ ህዝብ እንደው ለሚያዳምጠን በሙሉ የምናገረው በእውነት ለመናገር ቅድም ከኔ በፊት የሰጡት አባታችን አካባቢው የዚህ የጠንቋይ ሰፈር ነበረ አሁን በተለይ ስላሴ እዚህ ከመጣ ጀምሮ ከ1994 ጀምሮ እየተነቀሉ እየተነቀሉ ሄዶ አሁን ያው አቅም የሌለው ሰው ቢሆንም ህዝቡ ተነቅሏል እና አሁን አቅም ነው ያጣነው እዚህ ደረጃ ደርሰናል በእውነት ለመናገር በመለመን ነው ዚህ አሁን አቅም አጣን ዶም ለማልበስ አቅም አጣን ስለዚህ የሚሰማን ሁሉ የኦርቶዶክስ ተዋዶ አማኝ ወገኖቻችን እንዲረዱን ነው እኔ አሁን ትልቁ ነገር እንዲረዱን ሁሉም ነገር ያስፈልገናል ከብረቱ ከሲሚንቶ ከአሸዋው ከጠጠሩ ሁሉም አሁን ደግሞ ለዚህ ዝግጅትም ሰንጋም የሚያቀርብልን ቢኖር እንደ ሁኔታ ዘይቱንም ሁሉንም እንቀበላለን እና እንደ ወገኖቻችን እንዲረዱን ኮሚቴው በጣም ጠንካራ ነው ህብረት አለን ፍቅር አለን በእውነን ለመናገር ይሄ ኮሚቴ ሲቋቋም መጀመሪያ አብይ ኮሚቴ ከላይ ጸድቆ መጣ በስሩ ስድስት ንዑሳን ኮሚቴዎች ነው ያቋቋመው እነኚ ንዑሳን ኮሚቴዎች የሳብ ክፍል አለው እቃ ገዢ ኮሚቴ አለው ገንዘብ ሀሳብ አለው የቀስቀሳና ፕሮፓጋንዳ ክፍል አለው ስለዚህ በጣም የተጠናከረና ጠንካራ ኮሚቴ ነው ሌሊት አስር ሰዓት አስራ አንድ ሰዓት ዝናቡ ፀሐዩ ሳይበግረን ይሄን እየለመንን ነው እዚህ የደረስ ነው በእውነ ለመናገር ሀገር ብር ሀያ ብር እየተቀበልን ነው እዚህ የደረስ ነው ይሄ ነው የሚባል ገንዘብ እስካሁን እንደው ጎላ ያለ ገንዘብ ያገኘነው ነገር የለምና ያገኘናትን ስራ ላይ ያዋል ነውና ይሄ ህዝብ እየሰማን ከሆነ በእውነት እንዲረዳን በነ በእግዚአብሔር ስም እንጠይቃለሁ እዚህ ባዛር ላይ መሳተፍ ባትችሉ መምጣት ባትችሉ በቤታችሁ ሆናችሁ አቅማችሁ የቻለውን እንድትልኩ አሁን የህንፃ ሰሪ ሊቀመንበር የባንክ ቁጥሩን ይነግሩናል የቤተ ክርስቲያኑን ስምና የባንክ ቁጥሩን ይነግሩናል የላፍቶ ፈለገብርሃን ቅዱስ ስላሴና ቅድስ ኪዳነ ምረት ቤተ ክርስቲያን ኢትዮጵያ ንግድ ባንክ ሺህ 1026 36 52 022 ደግመዋለው 1026 36 52 022 ኢትዮጵያ ንግድ ባንክ ኢትዮጵያ ንግድ ባንክ የስልክ ቁጥሮት ጥያቄ ያለው ሰው ቢኖር እኔ ግርማ ሙሉ ሰው ነው እንደተናገርኩት የስልክ ቁጥሬ 0911 አባታችን ስሞትንና የስራ ድርሻ ማራው እንዳርግ ይባላልው የስራ ድርሻ የህንጻ አሰሪ ኮሚቴ መከተል ሰብሳቢ ነኝ መከተል ሰብሳቢ ነው አይ እሺ ምንድነው በዚህ ዝግጅት ላይ የሚያስተላልፉት መልእክት አው ማስተላልፈው መልእክት የኛ ቦታ ትንሽ ዞር ያለ ነው ከአስፓልት ትንሽ ገባ ያለ ስለሆነ ይህንን ሚዲያ የሚከታተል ሁሉ በእውነት አሁን እንደ በፊቱ አደለም የመኪና ፓርኪንግ ማቆሚያ ሁሉ እያመቻቸን ስለሆነ ሁሉም እንዲሳተፍ ለዚህ ዝግጅት ነው አንዱ ሁለተኛው ለማይመቻቸውና ይህንን ሚዲያ ለሚከታተሉ በውጭ አለም ለሚኖሩ ሰዎች ሁሉ ይህንን አይተው ለዚህ ህንፃ የቻሉትን ያህል በባንክ ቁጥራችን ቅድም ሊቀመንበሩ በተናገሩት በዚያ መሰረት እንዲልኩንንና አብረን ተባብረን ተጋግዘን ይህንን ህንፃ ፍጻሜ እንድናደርሰው እላለው ሌላው ቤተ ክርስቲያን በሚሰራበት ጊዜ ሁልጊዜ ልመና ነው የሚባል አባባል አለ ለምኖ የሚያባክል ሊኖር ይችላል በእውነት በፊታቸው እንዳይሆን ከንቱ ውዳሴ እንዳይሆን እንጂ እኒህ አባታችን በጣም ትልቅ አባት ናቸው አንድ ኮሽታ የለም ህንፃ ሰሪ ኮሚቴ የራሱን አካውንት ከፍቶ ካህናት አስተዳደር ሰበካ ጉባኤ የራሱ አካውንት አካውንትን አይገናኝም እሳቸው እኛን መቆጣጠር ሂሳቡን አይተው መፈረም እንጂ እጣታቸውን የሚከቱ አይደሉም ሁሌ የሚለመነው ሊበላ ነው የሚል አባባል እንዳይኖር ለሚመለከተው ለሚያዳምጠው ሁሉ ይሄንን ከአይምሯቸው አወጥተው በእውነት ጥሩ ስራ እየተሰራ እንደሆነ እንደማይበላ እንዲያምኑንና መልካም ትብብራቸው እንዲያደርጉልን ይህን መልእክት እንዲተላለፍልኝ ነው የምፈልገው በጣም አመሰግናለሁ ስላሴን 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 አመስግኑ የምድር ፍጥርታት እናታችን ስምወትንና በኮሚቴው ውስጥ ያለትን የስራ ድርሻ ይነግሩናል ትበይን አስማረ በኮሚቴው ውስጥ ያለት የስራ ድርሻ የኮሚቴው ገንዘብ ያሽ የኮሚቴው ገንዘብ ያዥ በጣም ጥሩ ምንድን ነው ያለውት ሀሳብ በዚ በገንዘብ ማሰባሰቡ ላይ ያው በገንዘብ ማሰባሰቡ ላይ ያለኝ ሀሳብ ቀደም ብለው ሁሉን ተናግረው ጨርሰውታል ማለት ገንዘቡን ለማግኘት የምደረገውን ጥረት ቀደም ሲል አካውንት ለመክፈትም ኮሚቴው ነው የከፈተው ለመጀመሪያ ማለት ነው በመጀመሪያ ሰሪ ኮሚቴው የግሉ ካኪሶ አውቶ አካውንቱን ከፍቷል በዚያ መሰረት ያው ኮሚቴው ደግሞ ገንዘብ አሳብ ኮሚቴም አለው እንዲሁ በየመንደሩም በየቤተ ክርስቲያኑም እየተካሄደ ገንዘቡ ይሰበሰባል አሁን ደግሞ ያው ለስራው የሚሆን ገንዘብ ለማግኘት ባዛር እንዲዘጋጅ አድርገናል ማለት ነው ይሄ ባዛር ተዘጋጅቶ የሚገኘው ገንዘብ ዶሙን ይሰራልናል የሚል እምነት ጥለን ነው እንግዲህ ከእግዚአብሔር ጋር እምነታችን በእግዚአብሔር ነው በ በገንዘብ ማሰባሰቡ ላይ የሴቶች ድርሻ ምንድን ነው የወንዶች ድርሻ ምንድነው የሴቶቹ ድርሻ ሁሉም አንድ አይነት ድርሻ አለው ማለት እንደየተሰጠው የገንዘብ አሰባሳቢ ድርሻ አለ በምግብ ኮሚቴ ይሳተፋለ በመጠጥ ኮሚቴ ተሳተፋለ ሁሉም በት የተሰጠው ሀላፊነት ሀላፊነቱን ይወጣል ከዚህ በፊትም እንዳየ ነው ማለት ነው አሁን በመላው ዓለም ለሚከታተሉና ለሚያዩ ሰዎች የሚያስተላልፉት መልእክት ምንድን ነው በመላው አለም ለሚከታተሉ ሰዎች የማስተላልፈው መልእክት ፈጣሪ አለም አጋስት ዓለም ስላሴ የሁሉም ፈጣሪ ናቸውና ይህንን እንዲሳተፉልን ይህንን ቤተ ክርስቲያን ጅምሩ ተጠናቆ እንድናየው የአቅማቸውን በእንደየ አቅማቸው እገዛ እንዲያደርጉልን እዚህ የነበሩ ዳቆናት ይሄዱም አሉ እነሱም በዚህ ወግረ መንገድ ሰምተው እንዲሳተፉልን ነው ምፈልገው ስሞተንና የስልክ ቁጥሮትን ገንዘብ ያዥ ስለሆኑ ጥያቄ ላለው ሰው የስልክ ቁጥሮትን ስሜት በይን አስማረ የስልክ ቁጥሬ ነው እሺ እንግዲህ ገንዘብ ያዙ ሰዎች ወደ እርሶ ሲደውሉ ያው ደረሰኝ ይሰጧቸዋል እሰጣለሁ እቀበላለሁ ህጋዊ ደረሰኝ ማላችሁ አለን ህጋዊ ደረሰኝ የቤተ ክነቱ ያሳተማልን አለን በጣም ጥሩ አመሰግናለሁ ስሞተንና የሥራ ድርሻውን ይነግሩ እሺ ስሜ ከፍ ያለው ዘላለም የክርስትና ስሜ ገብረስላሴ የስራ ድርሼ በዚህ አጥቢያ ቤተ ክርስቲያን የሰበካ ጉባኤ መልክትል ሊቀመንበር ነኝ ስለዚህ ህንፃ ስራ የገቢ ማሰባሰቢያ ምን ይላሉ እንግዲህ ይሄ የፈለገ ብርሃን ቅድስላሴና ቅዱስ ንብረት ብረት ህንፃ ቤተክርስቲያን በእውነት ለሚያስተውለው ሰው ታምር የሚያሰኝ ነው እንደሚያዩት ቦታው ገላጣ ቦታ አይደለም ዘዋራ ነው ነገር ግን ለእግዚአብሔር ስለማይሰወር ስራው በሶስት ዓመት ውስጥ እንግዲህ እንደምታዩት ሶስት ዓመት እንደውም ልክ ሶስት አመቱ ነው እዚህ ደረጃ መድረሱ እኔ ለኔና እኔ ለመሰሉት በጣም ታምር ነው አሁንም ደግሞ እንደናንተ አይነት አስተባባሪ ካገኘን ሶስት አመት እንደው ከዚህ በኋላ ደግሞ ሁለት አመት ያልቃል የሚል ግምት አለኝና እጅግ አስተዳደሩ በተለይ ከ2009 በኋላ ጥሩ የሆነ አስተዳደር አለው ጥሩ የሆነ ክርስቲያ እንትን ሰበካ ጉባኤ ያለው የህንፃ ክርስቲያኑ አሰሪ ኮሚቴ ሊገልጸው አልችልም በየመንገዱ በየፀሀዩ በየአሩሩ እየዞሩ ዋና ሰብሳቢው ማለት ሳይቀር በከተል ሰብሳቢ ሳይቀር በየንግሱ እየዞሩ ነው የሚለመነው ይሄ ሁሉ ሆኖ በረከቱ እግዚአብሔር የተመሰገነ ይሁንና ው እንደሚያዩት እጅግ እጅግ አንዳንድ ሰዎች ሶስት አራት ቤተ ክርስቲያን ይሰራል የዚህ ወጪ እያሉ ነው የሚሉና ጥራት ያለው ቤተ ክርስቲያን እየተሰራ ስለሆነ በተለይ ይሄንን ሚዲያና በሌሎችን ሚዲያዎች ምክንያት ከተዋወቀ ዘዋራነቱ ቀርቶ ትክክለኛ ክርስቲያን በአካውንታችን የሚያስገባልን ከሆነ በእውነት በአጭር ጊዜ ያልቃል የሚል እምነት አለኝ የዚህ ደግሞ የገቢ ማሰባሰቢያ ዋናው ፕሮግራም በተለይ ደግሞ ይህን ሚዲያ ይዞ የበለጠ እንደ እርስ እንዳሉት አስር ሚሊዮን ብቻ ሳይሆን ህንፃ ቤተ ክርስቲያኑ አስጠንቶ ይህን ያህል ያስፈልጋቸዋል ያለው 16 ሚሊዮን ይገኛል የሚል እምነት አለኝ ዘርስጠልኝ አባታችን ስሞትና የስራ ድርሻ ልቀት ጓን ሸጋው ምራቴ የስራ የስራድ የደብሩ ጠቅላላ አገልግሎት ክፍል የደብሩ ጠቅላላ አገልግሎት ነው ደግሞ አባል ነኝ የህንጻ ኮሚቴም አባል ነው እንግዲህ ሁለት ህንጻዎች እየተሰሩ ነው እዚህ አንደኛው የሰው ህንጻ እየተሰራ ነው ሁለተኛው ደግሞ የቁሳቁስ ህንጻ እየተሰራ ነው ሁለቱን እንዴት ይያስከዱት ይመስሎታል እንግዲህ በእውነት እግዚአብሔር በወደደ ፈቀደ ሁሉዚህ ፈቀደ ገብረ እግዚአብሔር ፈቃድ በእግዚአብር ሸንነት እንግዲህ ይሄ ክርስቲያን መጀመሪያ ሰው ይቀድማል ከዚያ ደግሞ ያው ቤተክርስቲያን እምነት ቦታ ደግሞ ግዴታ ያስፈልጋል የእምነት ቦታ እየመጣ ነው እየተማረ ነው እያወቀ ነው ብለ ያስባሉ አዎ የመጣ ነው ጥሩ አባት ግን በእውነት ቀስቀሳ ያደርጋ እስከ ከተወንጀል የማታም ሰዓት ማለ በጧትም ይሰጣን እንዴ በየወሩ ደግሞ ትምህርት ይሰጣን ያው ሀሶ ጀምሮ እየመጡ እያበረታታችሁና ይሄን ህንጻ በእውነት የማይገመት በሶስት አመት ባልሞላው ነው እንግዲህ እንደውም በመሐከል የሆነ ችግሮች ገጥመውና እዚያ ትንሽ ወደ ኋላ ጋብ ብሎ ነበር እንጂ ስራው በእውነት በጣም እየተፋጠነ ነው ያለው ያልተጠበቀ ስራ ነው እየተሰራ ያለው ምክንያቱም መሀል ነው ወደዚህ ነው ያለ እንደገና ደግሞ የፋፍሪካ ሰራተኛ ነው አቅመደካማ ነው ሰው ግን በዚህ ያር ፈቃድ በዚህ ያር ቸርነት ደረጃ ደርሷል ለልጆቾትና ለመላው አለም ለዚህ ለባዛሩ የሚያስተላልፉት መልእክት ምንድን ነው ይህን መልእክት እንግዲህ ያው ልጆቻችን ሁላችን በየማበሩን በተለያየ ቦታ ባልጂ በያለንበት ቦታ ያው እንግዲህ ያስተባበርነ ነው አሁንም ማስተላልፈው ሁላቸው ጎናችን ሁነው ይህን እንግዲህ የፈጠሩን ስላሶች ናቸው እንግዲህ መቸም ለስላሴ ግዴታ አስፈልጊ ነውና ሁሉም በያቅሙ ሰበብ ወበኪሎት ነው የተቻለውን እንዲረዳንና ይህን ህንጻ እንግዲህ ተሰርቶ ሁላችን እንድንቀድስበት እንድናወደስበት እንድንሰብክበት እንግዲህ ፈቃዱ እንዲሆን ለይ ነው ምኞት ያለው አመሰግናለሁ በጣም ስሞትንና የስራ ድርሻዎትን ይንገሩ ማህደረ ማርያም ምንድን ነው በኮሚቴ ውስጥ ያለት ኮሚቴ ኮሚቴ አባል ባለፈው እንደሰማሁት አበባየሽ ብላችሁ ለዚህ ቤተ ክርስቲያን ገቢ እንዳስገኛችሁ ሰምቻለሁና እንዴት ነበር ለዚህ የተነሳሳችሁበት ምክንያት የዞሮን ጻቤተ ክርስቲያናችንን ለማሰራት እኛ ሴቶች ደሞ የራሳችንን አስተዋጽኦ ምን እናድርግ ብለን ከእህቶቻችን ጋር ያው ከኔ አጋጣሚ ዛሬ የሉም አንድ እህታችን እቅዱን አወጣች ያው አንድ አንድ ስድስት ወር የሚሆን ጉዳዩን ተወያየንበት ሰልጥነን ገቢ እንድናገኝ ያው ስንት ብር አገኛል አራት መቶ ሽብር አራት መቶ ሽብር በጣም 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 ትልቅ ገቢ ነው ያገኛል ሶስት ቀን ለሚቀጥለውም አበባጊዎሻአለ ማለእነት ነውበደብ በሰፊበተሻለ የተሻለው ደግሞ ወደ ግማሽ ሚሊዮን እንደሚያድርግ ተስፋለኝ አሁን በጣም ጥር እኔ ያነሳ አንድ ሚሊዮን ቀን ከሆነ ሳምንት ብጫፍሩ አንድ ሚሊዮን ታገኛላችሁ ሌላው ለዚህ ለባዛሩ ምንድነው ዝግጅታችሁ አሁን ጥር 13 14 15 16 አራት ቀን ባዛር አለ በዚህ ግቢ ውስጥና ምንድነው ዝግጅታችሁ ሁላችንም የየስራ ድርሻ ተሰጥቶናል እና ያው ብዙ ነገር አለ ምንሸጠው ያው ማለት እንትኑን አልጨረስ ብዙ ነገሮች አሉ ገቢ ማሰባሰቢያ ያቀድ ናቸው አሁን እነሱ

እሺ እግዚአብሔር ስጥል ሌላ ቻችንን አስተባብሮ ደግሞ ጤፉ እንዲመጣል እንዱቄት በርበሬ ለሴቶቹ ደግሞ አንድ ኩንታል ጤፍ ነጭ ጤፍ እግዚአብሔር ያክብርልን አመሰግናለሁ አባታች ለሴቶቹ አንድ ኩንታል ጤፍ ነጭ ጤፍ ሰጥቻችኋለ ለወንዶቹ አንድ በሬ ሰጥቻችኋለሁ ለመጀመሪያው ማለት ነው ላሴን አመስግኑ ስላሴና መስገኖ የምድር ፍጥረታት ዘምሮ ለልበሎ አሁን ወደ መጨረሻው ነው የምሄደው መጋቢ ሚኒስትር ጦመልሳን የገጠሞት ፈተና በዝ ቤተ ክርስቲያን ምንድን ነው በመጀመሪያ እዚብር ያክብርልኝ የመጀመሪያ ስሜ መጋቢ ሚኒስትር ጡመልሳን ነኝ የቤተ ክርስቲያኑ የላፍቶ ፈለገብርን ቅዱስ ስላሴና ቅዱስ ኪዳምረት ቤተክርስቲያን አስተዳዳሪ ነው የስራ ድርሻዬ ችግር አልገጠመኝም በዚህ ቤተክርስቲያን ቀድሞ ችግር እንደነበረ የተነገረኝ ነገር አለ እንደ ነዋሪነት እንደ ጆሮ ስማይ ሰማው ስለሌለ ችግር እንደነበረ ተነግሮኛል ከዚያ ውስጠቀ ተመጣው በኋላ ግን ማህበረ ካህናቱ ሰንበ ትምህርት ቤት የሰበካ ጉባኤ ህንፃ ኮሚቴ ትንሽ በተለይ ማህበረ ካህናት ጋር የመለያየት ነገር ነበረ ህንፃው የሚሰራው ለህንፃ ሰሪ ብቻ እንደሆነ አድርገው ቆጥሩ ነበር ማህበረ ካህናቱ ካህናት ደግሞ ለህንፃው ምንም አይመለከታቸውም አያገባቸውም እያሉ ህንፃ ኮሚቴ ይል ነበረ ባሉታ ነገር እኔ ከመጣ በኋላ ግን ሁለቱን ሁሉንም ጠቅላላ ያለውን ሰበካ ጉባኤው ቅድም እንደተናገሩት የሰበካ ጉባኤ ማህበረ ካህናቱንም ህንጻ ኮሚቴውንም ሰንመቱ ድርቱንም አራቱንም ክፍል አንድ ላይ በመሆን አሁን እጅና ጓንቱ ነው የምንሰራው እኔ በጣም ማደንቀው ማህበረ ካህናቱ በጣም ታዛዦች ናቸው በአሁኑ ሰዓት በሚሰበሰብበት ሰዓት ስለት በሚሆንበት ሰዓት በስለት ቦታ ላይ ህንጻ ኮሚቴ ኮሚቴዎች ጋር አብረው ይቀመጣሉ ገንዘብ ይሰበስባሉ የህንፃ ኮሚቴ ደግሞ በተለይ ሁሉም እናቶች ቤታቸውን እየዘጉ ንብራቸውን ትቷቸው እየተዉ በየሰፈር ለሰፈር እየዞሩ በየአብያተ ክርስቲያናቱም ጭምር እየሄዱ ገንዘብ በማስተባበር በማምጣት ይህ ነው ይህን ስራ የሚሰራ ያለው ቅድም የምተምረግሯል ገንዘብ ላይ በጣም ከፍተኛ የሆነ ቁጥጥር ነው ያለው አሁን በዚህ አስተዳዳሪነቶ የሚደሰቱባቸው ምን ምን ናቸው በጣም የሚደሰተው እኔ አንደኛ እነዚህ አራቱም ክፍሎች አንዱ ላይ ሆኖ በመስራታቸው እኔ ከፍቅር በላይ ምንም የምፈልገው ነገር ስለሌለኝ አንድ ላይ ሆና ደግሞ ፍቅር ካለ ሰላም ካለ ስራው እንደሚሰራ ምን አለሁኝ እንኳን የስላዜ ሌላውም እንኳን ይሰራ በሁሉም ነገር ደስተኛ ነኝ በጣም ጥሩ ነው አሁን ለዚህ ቤተ ክርስቲያን ጉልበት አለ እውቀት አለ ማተሪያል አለ ገንዘብ አለ በእነዚህ ዝርዝሮች ላይ ምን ይሏቸዋል የሚመለከተን ስዝ እግዚአብሔር ያክብርልኝ ሁሉም ነገር ያሉት አሁን አባታችን እንደተናገሩት ገንዘብም እውቀትም ሀሳብም ጸሎትም ሞራልም ይሄ ሁሉ እነዚህ ነገሮች ተጠቃለው በየትኛውም አለም ያላችሁ የስላሴ ልጆች ስላሴ ያልፈጠሩት አለም ስላሴ ያልፈጠሩት ሰው ስለለለ ፍጥረታት ሁሉ የስላሴ ናቸውና ሁሉም አብያተ ክርስቲያናትም በእምነቱ የሚያምኑ የማያምኑ ሰዎች ለዚህ ለበጎ ስራ የሀገርም ሀብት ስለሆነ ትልቅ ስራ ኮሚቴው ራሱ በተኪሶ እያዋሳቸው ከኪሳቸው ሌላ ቦታ ኮሚቴ ሌላ ቦታ ይወስዳል አስተዳዳሪ ይወስዳል ሌሎችም ይወስዳሉ ተሎ ነው የሚባለ እዚህ ቤተክርስቲያን ግን ከእኔም ጀምሮ ሌሎችም እነዚህ ህንፃ ኮሚቴ አስርጉ አምሳ ሽብር ስልሳ ሽብር መቶ ሽብር ትንሿ ምን የሚልላት አስር ሽብር በዚህ በባዛር በምናዘጋጅበት ሰዓት አንድ ነገር ጎደለው በምንልበት ሰዓት ይህን የሚያደርጉ ናቸው ያሉት እዚህ ቤተክርስቲያን ሌላው በሰበካ ጉባኤው ሰበካው ለምሳሌ ያ በሚዘጋጅበት ሰዓት 200 ሺህ ብር ሰጥቷል ባዛሩ በሚዘጋጅበት ሰዓት ጎደለ ተብሎ እንት ግን ወታ በመላ በሰዓት ሰጥቷል ደሞ ያ በባዛሩ ብር ነው አውጥቷ አንድ በሬ ገስቷል ካህናቱ ደግሞ አምሳ ሺህ ብር አሁን ለቀጣዩም ይሆኑ ይቀጥላል ይሄ አሁን ይሄ ይቀጥላል ህንጻ ኮሚቴው ይሰጣል ምን ሰጣለን ሌላ ቤተክርስቲያንም ደን በቀደም አሁን ሱ ያሉት ቤተክርስቲያን ፈለገ ሌላም እዚህ ላይ መነገር ባይችልም እንኳ ጥሩ ስራ ሰርተን መጥተናል አሁን ይሄን ጸኩም ሲሁን ሊያውቁ ያስፈልጋል እኛ ቢያውቁም ባያውቁም ግደልም በስላሴ የወቁት እኛ ይህን ያል እየሰራ ጋብዛችሁ አልተዛ ያሉት ጋብዘናቸው አልገና ብዙ ነገር ተብለናል ብዙ ተስፋ ተሰጥቶናል ተስፋ ባለበት አለም ላይ በማመን ብቻ ነው ዋናው ነገር የጥር 13 14 15 16 ዝግጅት ምን ይመስላል እንዲያው ጠቅለል አርገው ያለውንና ወደፊት ደግሞ ሰው ማድረግ ያለበትን መልእክት ያስተላልፉና እንጨርስ እግዚአብሔር ያክብርልኝ ያው ጥር 13 14 15 ና 16 ልናደረግበት የቻልንበት ምክንያት አለን አንደኛ በዚህ ዓመት ወደ ዘጠኛ ቤተ ክርስቲያናት የእኛ ቤተ ክርስቲያን መሪ ወይም ተረኛ ነው ተረኛ ነው ጥምቀት አሳዳሪ ነው አሳዳሪ ስለሆነ ያኑ ባሉ ምክንያቱ ማድረግ ከአስር ጀምሮ እስከ 13 ድረስ ያለውን ቀን ሚዲያው በኛ ስለሚተላለፍ ማለት ድምጽ ማጓያ በኛ ስለሆነ እኛ መልክቱ እናስተላልፋለን እንደ ልብ ሌሎችን ሰዎች መጠየቅ አንችልም ለመቀስቀስ አመቼ የሆነናል በሚለው እኔ ህና ሳብ የሚያቀረብ ለህንፃ ኮሚቴ ሰብሳቢ ለአቶ ግርማ እሳቸው ጋር ተነጋገርን መጀመሪያ ላይ አሉ ግን ሰዎች ተዚ ሀሳቦች ነበሩ ያ ቀን ጥር ነው ጥር የሁለቱም የልደትም የጥምቀትም በዓል ገንዘቡ ስለሚጨርስ የጥምቀት በዓል ወደ ገጸር የሚሄዱ ሰው ቤተሰብ ለመጠየቅም ሰዎች ስለሚኖሩ ችግር አይኖርም ወይ የሚል ነበረ ግን በዚያው መጀመሪያ በተናገር ነው ቃል ተነጋግረን በዚያው ጸንቷል ስለዚህ በ13 በ14 በ16 ያደረግንበት አንደኛ ታቦቱ ሩፋኤል አለ ዚህ የመጀመሪያው ሩፋኤል ታቦት አለ የቅዱስ ሩፋኤል ታቦት አለ መልአኩ ከዚያ አቡን አረጋዊ ታቦት አለ ዚህ ቦታ ከዚያ መጨረሻ 16 ደግሞ ኪዳን ለዚሁ በአል እንግዲህ የሚያስፈልጉ ነገሮች አውቅድም ቅድም ብዙበሬ ነገሮች ግን በሬው ምኑ ትልቀ ነገር ስለሆነ አሁን አባታችን እሶም አንድ ኩንታል ጤፍ እንደሰጡን ሌላውን በመላው ዓለም ያለው ሰው ዶቄቱንም ጤፉንም እንዲያመጣልን ያስፈልጋል አሁን ትናንትና ተተመክሮ እዚህ ፈለገ ዮርዳኖስ 15 በሬ ነው ያለቀው አምስት በሬ ሁሉ ሰዎች ናቸው የገዙት ተንጻ ኮሚቴ አይደለም የተሰጠው ተነገሩና ለ በሬ ሰው ነው ያመጣው ህዝቡ ነው ያመጣው ህዝቡ ነው እያንዳንዱ ህዝቡ ነው ያመጣው በሬ ሙሉ እንግዲህ እኔ ሌላ ቃል ይገባል ሌላ ጉባኤ አለ ብለውናል እንግዲህ አው በዚህ ሊሰሙ ያስፈልጋል ሰንመቲዎች ሰብስበን ተዝገሩ ወደ 13 ሰብ አለ ከ አስሩ መጥተዋል ቃል ገብተው በጣም በውጭ ላሉት ምን ያስተላልፉናቸዋል ምናልባት እዚ መገኘት ለማይችሉ በውጭ ላሉት ምን መልክት ያስተላልፉ በየትኛውም ማለም ያላችሁ ያው የዚህ ቤተ ክርስቲያን እምነት ተከታዮች ስላሴ ቅድም በያለ ያልፈጠሩት ዓለም ስለለለ አውሮፓውም አሜሪካንም የትም አፍሪካውም የትኛው ማለም ያለ ነው ሁሉ ስላሴ የለሉበት ዓለም የለም ስላሴ ያልፈጠሩት ዓለም የለም እኛም የስላሴ ነን አለሙም የስላሴ ነውና ለስላሴ የማይሆን ነገር ስለለለ የቻላችሁት ናገር ያሉ ሁሉ ቅድም በተባለው በስልክ ቁጥሩ በአካውንት ቁጥሩ በስልኩ እየደወላችሁ በአካውንት ቁጥሩም ያው መስጠት ነው የላፍቶ ፈለገብርሃን ቅዱስ ስላሴና ቅድስ ኪዳነ ምረት ቅዳስ ቅዱስ አቡነ አረጋዊ የቅዱስ ስላሴ አራት ጽላቶች አሉ በዚህ ቤተ ክርስቲያን እና ለድ ነዚህ ብላችሁ የንንጻ ቤተ ክርስቲያን ተሮ ሰርተን ታሪክ ነው በትውልድ ተሻጋሪ ነው በጣም ይህን ያህል አመት ተውሎ የሚጠል አይደለም አለም እስካለ ድረስ የሚኖር ቤተክርስቲያን ነው እየተሰራ ያለው ይህንን አውቃችሁ ተገንዝባችሁ በዚህ በንትኑም ታያውታላችሁ በሚዲያው ምት ተዚያም ደግሞ አልቆ ደግሞ ለማየት ደግሞ የሚያውቃን ይህኑ መልክት ነው የምናስተላልፈው ያለው አመሰግናለሁ ቃልዮት ያሰማልን ውድ ተመልካቾቻችን እንግዲህ ዛሬ ቃለ መጠየቃችንን አሁን አጠቃለናል እንግዲህ በሁለት ድምፅ ነው እየሰማችሁ ያላችሁት አንደኛው በዝሁ ቤተ ክርስቲያን ውስጥ የአጋይስት አለም ስላሴ ዛሬ ኪዳን ምረት ስለሆነች ጾመነቢያ ስለሆነ የሰዓት ቅዳሴ እየሰማችው ነው ይህ ቅዳሴው በዙ በመቃኞ ቤተ ክርስቲያን ውስጥ እየተቀደሰ የቅዳሴውን ድምፅ እየሰማችሁ ነው ያላችሁት በረከቱን ያድላችሁ ይህን በረከት ያድላችሁ እናንተ ማስቀዳሾች ናችሁና ይህንን አብራችሁ ይህን ድምፅ ሰምታችኋል በረከቱ ይደርባችሁ ሌላው እንግዲህ ዛሬ ጥሪውን አው ለጥር 13 14 15 16 ጥሪውን እንዳስተላለፍንላችሁ ሁሉ እንደሰማችሁ ሁሉ ከዛ ደግሞ ከአራቱ ቀን አንድ ቀን እዝሁ ተገኝተን በቀጥታ ተሳትፎውን እናሳያችኋለን እዝሁ የተበላ የተጠጣ የስላሴን በጎ አድራጎት የሚሰራውን ስራ የሚዋጣውን ነገር በአጠቃላይ በዙ በቀጥታ እናሳያችኋለን ስለዚህ ምናልባት ከቻላችሁ በነዚህ በህንፃ ሰሪ ኮሚቴዎች በተሰጣችሁ ስልክ እየደወላችሁ እኔ ይህን ያህል እኔ ይህን ያህል እኔ ይህን ያህል ብላችሁ ቃል በመግባት እዝሁ ስንመጣ ቃል የገባችሁትን በግልጽ እናነብላችኋለን ስማችሁን እንጠራለን እንናገራለን በውጭ ሀገር ከጀርመን ይህን ያህል ከአሜሪካ ከካናዳ ከየት ሀገር ምክንያቱም ስትልኩ ወይም ቃል ስትገቡ በስልክ ቁጥር እንድታስቀምጡልን እንፈልጋለን ለሰዎቹ እንድትነግሩልን እንፈልጋለን ያን ጊዜ እዝህ እዝህ ከአራቱ ቀን አንዱ ቀን መተን በምናስተላልፈው መልእክት ላይ ስማችሁን አንስተን በስልክ የደወሉልን እነከሌ ከውጭ አገር ከሀገር ውስጥ ብለን ስማችሁን እዙ መድረክ ላይ በቀጥታ ኦንላይን ነው ደግሞ ያን ጊዜ አሁን ዛሬ ቀረጻ ነው ግን ያኔ እዝ ላይ ቀጥታ ኦንላይን ነው የምናዘጋጀው በቀጥታ ኦንላይን ከወጣቱም ከሴቶቹም ከካናቱም ከሁሉም አቅርበን በቀጥታ ኦንላይን በቀጥታ እንተያያለን እንነጋገራለን ስለዚህ ከዛ በፊት ግን ስማችሁን እንድታስመዘግቡ ቃል የገባችሁትን እንድትልኩ በባንክ ቁጥሩን አስቀምጠንላችኋል ይህ በዚህ በምታዩት በፈለገብርሃን ብርሃን ቅዱስ ስላሴ ቤተ ክርስቲያን በቀጥታ በዚህ በምታዩት አካውንት በቀጥታ መላክ ትችላላችሁ ስማችሁንና የሰጣችሁትን ግን ለህንፃ አሰሪ ኮሚቴው ትነግሩልናላችሁ ምናልባት ለእኔም ከደወላችሁልኝ የእኔም ስልክ አለ 0960414152 የእኔ ስልክ ነው እንግዲህ በእማማ ሚዲያ በእማማ ሚዲያ በፌክስቡክ በቀጥታ ይህንን በየስልካችሁ ላይ ታገኛላችሁ በቴሌቪዥንም በኦቲሲ ቴሌቪዥን ይተላለፈላችኋል የሰማችሁ ያያችሁ ይሄን ቦታ ይሄን ቦታ እንድትረዱ እንድትደግፉ መልእክቴ ነው ሊቀት ጓሃን መምህር ገብረ መስቀል ኃይለ መስቀል ነኝ ትሳተፉ መልክት የነው አመሰግናለሁ ላሴን ስላሴን አመስግኑ የመደር ፍጥርታት ዘምሮ ውድ የኦርቶዶክስ ተዋህዶ ልጆች አገልግሎታችንን ለምትደግፉ የማኅበራችን ሂሳብ ቁጥሮች በንግድ ባንክ 1425561669 በአቢሲኒያ ባንክ 73747 አርባ አምስት በአዋሽ ባንክ

ሀያ ሁለት ይደውሉልን ስለ ትብብራችሁ ከልብ እናመሰግናለን